ሰላም ፕሮግራመሮች እንዴት ናችሁ? በዚህኛው ቪዲዮ ደግሞ ምንድነው የምንሰራው? ፓይተንን በመጠቀም የራሳችንን የሆነ ሰርች ኢንጂን ነው የምንሰራው ማለት ነው። ይህ ሰርች ኢንጂን ምንድነው የሚያደርግልን? የምንፈልገውን ዶክመንት ሊሆን ይችላል፣ ቪዲዮ፣ ኦዲዮ፣ ኤኒ ፋይል፣ ያለንን ፋይል በሙላ እኛ አስገብተንለት እኛ የምንፈልገውን ወርዳችን በማስገባት ያ እኛ የምናስገባው ወርድ ካለው ዶክመንት ጋር ተመሳሳይ ከሆነና በጥሩ ሁኔታ የሚገናኝ ከሆነ ያን ነገር ብቻ ለይቶ እንዲያወጣልን የሚያደርግ ነው። ለምሳሌነት ብንጠቀም ጉግልን ማየት እንችላለን፣ ኦር ደግሞ ዩቲዩብን ማንኛውን ነገር ሰርች ስናደርግ ለይቶ ያወጣልናል፣ የምንፈልገውን ነገር ብቻ ማለት ነው። ቦል ብለን ሰርች ስናደርግ እና ፉትቦል ብለን ሰርች ስናደርግ ይለያያል። ስለዚህ እንዴት ነው እነዛ ነገር ለይቶ ሊያወጣልን የሚችለው እና የሚያውቀው የሚለውን እኛ በራሳችን ነው የምንሰራው ማለት ነው። ስለዚህ እነሱን ለማድረግ በመጀመሪያ ሴታፕ እናደርጋለን። ምንድነው ከኛ የሚጠበቀው? ዊንዶውስ ከሆነ የምንጠቀመው አናኮንዳ ዳውንሎድ ፓይተን ብለን ሰርች በማድረግ ኢንዲቪጁዋል ኤዲሽን አለች። እሷን ኢንዲቪጁዋል ኤዲሽን ክሊክ ስናደርግ እዚኛው ፔጅ ላይ ይወስደናል። ከዚኛው ፔጅ ላይ ወስደን ዳውንሎድ ማድረግ ነው። ኡቡንቱ ከሆነ የምንጠቀመው ደግሞ ኮማንድ ላይኖችን በመጠቀም መስራት እንችላለን። ስለዚህ ምንድን ነው የምናደርገው? ከኛው ዳውንሎድ ሆኖ ከተጭኖ ካለቀ በኋላ ስታርት ጋር በመሄድ አናኮንዳ ብለን ሰርች እናደርጋለን። ከዛ ይህ ከመጣ በኋላ ክሊክ አድርገን ጁፒተር ኖትቡክ ብለን ሰርች እናደርጋለን ማለት ነው። ስለዚህ ጁፒተር ኖትቡክ ብለን ሰርች ስናደርግ እዚህ ጋር ጁፒተር ኖትቡክ ብዬ ሰርች ሳደርግ ጁፒተር ኖትቡክ በራሱ ጊዜ ከፈተልኝ ማለት ነው። ልክ ይህ ከከፈተልኝ በኋላ እዚህ ጋር አዲስ ፋይል እለዋለሁ። ኒው ካልኩትኝ በኋላ ፓይተን ስሪ አደርጋለሁ። ፓይተን ስሪ ከከፈትኩ በኋላ አዲስ ተርሚናል ያመጣልኛል። ስለዚህ ከዚህ በኋላ ኮዳችንን መስራት የሚጠበቅብን። ስለዚህ እዚህ ላይ ብዙ ኢምፖርት የምናደርጋቸው ነገሮች አሉ፣ አንዳንድ ዳውንሎድ የምናደርጋቸው ስላሉ ተከታተልኝ፣ አብራችን ቆዩ። ስለዚህ በመጀመሪያ ኢምፖርት እናደርጋለን የሚያስፈልጉ ነገሮች፣ ላይብራሪዎች እና ፓኬጆች። የመጀመሪያው ሪላቲቭ ኤክስፕሬሽን ነው። ከዛ ሁለተኛው ስትሪንግ ነው። ከስትሪንግ ጋር ስለሆነ የምንሰራው ነምፓይ አለ፣ በቁጥርና በቬክተር ስለምንጠቀም ፓንዳ አለ፣ እንዲሁም ዳታ ፍሬም ስለምንሰራ። ሌላኛው ደግሞ ምንድነው? ኤስኬለር። ኤስኬለር በብዛት መሽን ለርኒንግ ላይ የምንሰራው ነው። ከኤስኬለር ኖት ፊቸር ኤክስትራክሽን ቲኤፍአይዲ ቬክተራይዘር የሚባል አለ። ስለዚህም በደንብ እናያለን በኋላ። ምንድነው የጥቅሙ? እኛ የምናስገባው ወርድ ለምናስገባ ወርድ ዋጋ ይሰጠዋል ለእያንዳንዱ እና ከየዶኩመንቶቹ ጋር ተመሳሳይና እንዴት ነው በጥሩ ሁኔታ ሊመልስልን የሚችለው ወይም ደግሞ በምን ያህል ሁኔታ ነው ይሄኛው ከዚኛው ዶኩመንት ጋር የሚመሳሰል የሚለውን ይዝልናል። ኤንኤልቲኬ ነው ቀጣዩ። ይሄ ደግሞ ናቹራል ላንጉጅ ቶልኪት እንደማለት ነው። ከናቹራል ላንጉጅ ጋር ከወርድ ጋር ከቮይስ ጋር ስንሰራ የሚያስፈልገን ላይብራሪ ነው። ስፓሲም እንደዛው ከወርድ ጋር በምን የምንሰራበት የምንጠቀምበት ነው፣ በኋላ እናየዋለን። ስለዚህ ከኤንኤልቲኬ ወርድ ስቶፕ ወርድን እና ወርድ ኔት ሌማታይዘርን ኢምፖርት እናደርጋለን። ስቶፕ ወርድ ምንድነው? ወርድ የሆነ ወርዶችን ስንሰራ ወይም ፕሮሰስ ስናደርግ እነዛን ወርዶች ሪፕሮሰስ ማድረግ ይጠበቅብናል። ለምንድነው? የማያስፈልጉ ቃላቶች፣ የማያስፈልጉ ፊደሎች እያንዳንዶቹን ሁሉ ክሊን እናደርጋለን ማለት። ስለዚህ ፕሪፕሮሰስ ለማድረግ ይቀለናል። ቀጣዩ ደግሞ ምንድነው? ወርድ ኔት ሌማታይዘር ነው። ይህ ምንድነው? ሁለት ወርዶች ሊኖሩ ይችላሉ። ለምሳሌ ኢትዮጵያና ኢትዮጵያን፣ ላፍ እና ላፍድ የሚሉት ተመሳሳይ ናቸው ግን ስፔሊንጎቹ ይለያያሉ። ስለዚህ እነዚያን ሁለቱን እኩል ለማድረግ እንጠቀምበታለን። ስለዚህ ስቶፕ ወርድ የምንለው የማያስፈልጉ ቃላቶች ናቸው። ስለዚህ እነሱን አስገብተን ከዶክመንት ውስጥ ክሊን እናደርገዋለን ማለት ነው። ልክ እንደዛው ወርድ ኔትንም ዳውንሎድ እናደርጋለን። ስለዚህ ራን እናደርገዋለን። ስለዚህ በመጀመሪያ እዚህ ጋር መጫን የሚያስፈልጉ ላይብረሪዎች አሉ፣ ኢምፖርት ያደረግናቸው ማለት ነው። ስለዚህ እነሱን ለመጫን አናኮንዳን ከፍተን ፒፕ ኢንስታል ነምፓይ ማለት እንችላለን። ነምፓይ ሳያስፈልገን እኔ አንድ ስል ጨርኩት አልፈልገውም። ነምፓይ ፒፕ ኢንስታል ነምፓይ ኤንኤልቲኬ ማለት እንችላለን። ስፓሲ ማለት እንችላለን፣ እነዚህ ስለሚያስፈልጉን ማለት ነው። ስለዚህ ፒፕ ኢንስታል ስፓሲ ካልኩት እዚህ ጋር ልክ እንደዚህ እንደምታዩ እየተጫነ ነው ማለት ነው፣ እየወረደ ነው። ስለዚህ ልክ እነዚህ ተጭኖ ሲያልቁ ወይም ደግሞ የላይብራሪ ችግር ከሌለ ወይም ደግሞ ኖ ሞጁል ፋውንድ ምናምን የሚል ኤረር ካለን እንደዚህ አድርገን ፊክስ ማድረግ እንችላለን። ከዛ እንደዛ ካደረግን በኋላ ልክ ይሄኛው ራን ስናደርገው እንደዚህ ዳውንሎድ ፓኬጅ ይለናል። ስቶፕ ወርድ እና ወርድ ኔት ነው ዳውንሎድ ያደረገልን። እነዚህ ካወረድን በኋላ ከፈለገን ስለ ስቶፕ ወርድ ነግሬያቸዋለሁ። ስለዚህ ስቶፕ ወርድን ፕሪንት ማድረግ እንችላለን፣ ብቻ ለማየት ከፈለግን። እንደዛም ከፈለግን ፕሪንት ስቶፕ ወርድ ስቶፕ ወርድ በእንግሊሽ በእንግሊዝ ውስጥ ነው። ሁሉም በየራሳቸው ቋንቋዎች አላቸው። ባንግላዴሽ፣ ቻይና፣ አረቢክ የየራሳቸው አላቸው። እኛ የምንሰራው ግን በእንግሊዝ ስለሆነ ስቶፕ ወርድ ብለን እንግሊዝ እንደዚህ ማድረግ እንችላለን።
ስለዚህ ስቶፕ ወርዶችን ማየት ከፈለጋችሁ ፕሪንት ለማድረግ ከፈለጋችሁ ኤንኤልቲኬን ኢምፖርት አድርገን ይሄኛውን ኤንኤልቲኬ ኮርፐስ ስቶፕ ወርዳችንን ኢምፖርት አድርገን ከዛ ፕሪንት ማድረግ እንችላለን። ይሄ እንግሊዘኛ ቨርዥኑ ነው። ለአረቢክስ ለቻይኒስ ደግሞ ሁሉም የተለያየ ስቶፕ ወርድ አላቸው። የሚሰራው እንግሊዘኛ ስለሆነ በሱ መሰብሰብ እንችላለን እና በሱ ማየት እንችላለን። እነዚህ ናቸው ስቶፕ ወርዶቹ። እነዚህ ማለት በአንድ ዶክመንት ውስጥ የማያስፈልግ ወይም ደግሞ በተደጋጋሚ ሊገኙ የሚችሉ ወይም ደግሞ ቢገኙ እንኳን ይሄን ያህል ሪሊቫንት የሚባል ዋጋ የማይኖራቸው ናቸው። ስለዚህ ከነዚህ በተጨማሪ እኔ ደግሞ የራሴ ስቶፕ ወርድ ያልኳቸው ቃላቶች አሉ ማለት ነው። እነሱን እጨምራለሁ። እናንተም ከፈለጋችሁ በዚህ መቀጠል እችላላችሁ። አለበለዚያ ካልፈለጋችሁ ደግሞ እኔ የማደርገውን አንድ ላይ ማድረግ እንችላለን። ስለዚህ በመጀመሪያ ምንድን ነው የማደርገው? ቫሪያብል ሰጥና ስቶፕ ወርድ እንግሊዝኛ ስቶፕ ወርዱን አስቀምጣለሁ። ይህ ነው ስቶፕ ወርድ ሊስት ብዬ እንደዚህ አስቀምጣለሁ። ከዛ በኋላ እነዚያን ቃላቶች ደግሞ የራሴ ቃላቶች ደግሞ በዩኒየን ማድረግ እችላለሁ ማለት ነው። ስለዚህ እንደዛ ማደርገው የራሴ አለ። ስለዚህ እንግሊዝ ስቶፕ ሴት ማለት የእንግሊዝኛው ስቶፕ ወርድ እንዳለ ዶት ዩኒየን ብዬ ደግሞ የራሴን ስቶፕ ወርዶች አስቀመጥኩ ማለት ነው እዚህ ጋር። ስለዚህ አንድ አደረግኳቸው። ስለዚህ እንግሊዝ ስቶፕ ሴት የምላቸው ለኒያም እዚህ የኖርማሉ የራሱ አለ፣ ከዛ እኔ ራሴ ጨመርኩት አለ። በመቀጠል ምንድነው የምናደርገው? እናንተ ከፈልጋችሁ ቀጥታ ቢዩቲፉል ሶፕን በመጠቀም ከኢንተርኔት ላይ ስክራፕ ማድረግ ትችላላችሁ። የሆነ ዜና ሶርስን እዚህ ጋር ኢምፖርት ማድረግ ትችላላችሁ። እኔ ግን ቶሎ ለመስራትና ለእናንተ ለማሳየትም እንዲቀልን የራሴን የሆነ ሊስት ወይም ደግሞ ዶክመንት ነው የሚሰራው። ስለዚህ ይሄ እኔ የራሴ የሰራሁት ዶክመንት ነው ማለት ይሄ በሊስት ስለሆነ ያስቀመጥኩት በኮማ በኮማ ነው የለየኋቸው። እዚህ ጋር እንደምታዩት ይሄ ልክ እንደ አንድ ዶክመንት ወይም እንደ አንድ ሊስት ነው የወሰድኩት። ስለዚህ ይሄኛውን እንደ አንድ ነገር ነው አድርጎ የሚያሳየው። ከዛ እዚህ ጋርም ሌላ ሰራው፣ እዚህ ጋርም ሌላ፣ እዚህ ጋርም ሌላ ስድስት ዶክመንት ሰራው ማለት ነው። እናንተ የየራሳችሁ ይኖራቸዋል። ስለዚህ እናንተ የሆነ ነገር አርቲክል ስክራፕ ስታደርጉ ከዌብሳይት ላይ ኖርማል ዲስክሪፕሽን ይኖረዋል፣ ኪወርድ ይኖረዋል፣ ታይትል ይኖረዋል። ስለዚህ እነዛ ታይትሎችንም ለመስራት እንዲቀላችሁ እኔ የራሴን ሰርች ላሳያችሁ። ስለዚህ ይሄኛው ታይትል ነው። እነዚህም በኮማን የለዩዋቸው ኪወርዶች ናቸው። ኪወርዶች ከዚህ ውስጥ ጀነሬት የሆኑ ናቸው። እናንተ ራሳችሁ ጀነሬት ማድረግ ትችላላችሁ፣ አለማድረግም ትችላላችሁ፣ መተውም ትችላላችሁ። ስለዚህ ምንድን ነው ያደረግኩት? ይሄኛውን የአንድ ከዚህ ውስጥ ያለው የአንዱ ዶክመንት ታይትል ነው። ይሄኛውም የአንዱ ዶክመንት ርዕስ ነው። ይሄኛውም የአንዱ ዶክመንት ርዕስ ነው። እንደዛ ነው ያደረግኩት። አሁን ይህን ከጨረስን በኋላ ስራችንን ጨረስን፣ ቀጣይ ምንድን ነው የምናደርገው? ዶክመንታችንን ክሊን ወይም ደግሞ ፕሪ ፕሮሰስ ነው የምናደርገው። ልክ እንዳልኳችሁ የማያስፈልጉ ቃላቶች ይኖራሉ፣ ስቶፕ ወርዶች ይኖራሉ፣ እዛ ውስጥ የማያስፈልጉ ስፔሻል ካራክተሮች ይኖራሉ፣ ቁጥሮች ይኖራሉ ምናምን። ስለዚህ እነዚህ ዱፕሊኬት የሆኑ ዋይት ስፔሶች ይኖራሉ። ከአንድ በላይ ዋይት ስፔስ ሲኖረን ወይም ደግሞ ኒው ላይን አዳዲስ ላይን እንድንፈልግ የሚያደርገውን ዶክመንት እና ክሊን የሚያደርግልንን ሰርች ላሳያችሁ እና አሁን ይህን ዶክመንት ክሊን የምናደርገው ፕሪፕሮሰስ ስናደርግ ጥሩ እና አሪፍ የሆነ እንዲሁም ፈጣን የሆነ ምላሽ እንድናገኝ ነው። ስለዚህ ዶክመንቴንም ታይትሌንም ክሊን ላርግን እና የሆነ ቫሪያብል ልሳይም ሊስት ስለሆነ በሊስት ላርጋቸው። ስለዚህ ክሊን ዶክመንት አለ፣ ክሊን ዶክመንት ክሊን ያድርጉታለ። ከዛ አሁን ዶክመንትና ሊስት ስለሆነ ፎር ሉፕን መጠቀም እንችላለን። ፎር ሉፕን ተጠቅመን በእያንዳንዱ ሉፕ ውስጥ ያሉትን ነገሮች ክሊን እንድናደርግ። ስለዚህ ፎር ሉፕን ተጠቅሜ ፎር ዲ ኢንዶክስ ዶክስ ውስጥ ላለው እያንዳንዱ ፎር ዲ ብዬ ዶክመንት ቴስት ብዬ እዚህ ጋር እንደምታዩት በኮመንት አስቀምጬላችኋለሁ። ይሄኛው አስኪ ካራክተሮችን ሪሙቭ ያደርግልናል። አር ኢ ዶት ሰብስቲቲዩት ሪላቲቭ ኤክስፕሬሽን ዶት ሰብስቲቲዩት አድርገን ምን ላይ ነው ሰብስቲቲዩት? ሶስት ፓራሜትር ነው የሚወስደው። እነዚህ ክሊን የሚደረጉት ካራክተሮች ናቸው። በምን ይተካልን? ስፔስ እንዲተካልን የፈለግ ነው። ከዛ ምን ላይ? ዲ ላይ። ዲ ማለት ደግሞ ለእያንዳንዱ ዶክመንት ውስጥ ያሉትን ዶክመንቶች ወይም ደግሞ ሊስቶች ክሊን ያደርግልናል ማለት ነው። እዚህ ጋም እንዳሉት ከአንድ በላይ ዋይት ስፔስ ካለ ከዛ በኋላ እነሱ ከጨረስን በኋላ ደግሞ ሁሉንም ወደ ሎወር ካራክተር ኪ እንቀይራቸዋለን። ከዛ ሁሉንም ወደ ሎወር ካራክተር ኪ ከቀየረን በኋላ ደግሞ ቁጥሮችን ሪሙቭ እናደርጋለን። የማያስፈልጉ ፓንክቹዌሽን፣ ደብል ስፔስ፣ ስትሪንጎችን ምናምን ሁሉን ነገር ክሊን እናደርጋለን ማለት ነው። እንደዛ ካደረግን በኋላ አፔንድ በማድረግ እዛ ላይ መደረብ እንችላለን ማለት ነው። ራሱ ሊስቱ ራሱ ዶክመንታችን አለ። ዶክመንቱን ክሊን ካደረግን በኋላ ደግሞ ክሊን ዶክመንት ወይም ደግሞ ዶክመንት ክሊን የሚለው ውስጥ አፔንድ አድርገን እናስቀምጣለን። ልክ በተመሳሳይም እንደዛው ለታይትላችን። እዚያም ይህንን ከጨረስን በኋላ በቀጣይ ምንድን ነው የምናደርገው? እዚህ ጋር በመጀመሪያ ላይ እንደነገርኳችሁ ወደ ሌማታይዝ እናደርገዋለን ወርዶቻችንን ማለት። ሌማታይዝ ማለት ልክ እንግሊሽ እና እንግሊሽ የሚለው ኢትዮጵያ እና ኢትዮጵያን የሚሉትን ነገሮች የተመሳሳይ የሆነ ሚኒንግ እንዲኖራቸው እናደርጋለን ማለት ነው። ስለዚህ ምን እናደርግ? መጀመሪያ የሆነ ቫሪያብል እንሳይ
ሌ መልኩ ከሆነ ወርድ ኔት ሌ ማታ ይሰጥ ኢምፖርት ያደረግ ነው። ከዛ ዶኩመንታችንን ክሊን እናደርግ። እዚህ ያለው ፕሬዘንቱን ወደ ፓስት፣ ፓስቱን ወደ ፕሬዘንት ተመሳሳይ ሚኒንግ ኖሯቸው እንዲሁም ፊደል የተጨመረባቸው አይ ኤን ጂ እንደ ዲ ያሉትን ሁሉ አስተካክሎ አንድ ያደርግልናል ማለት ነው። ስለዚህ ኒው ዶክስ ብዬ እኩልና ሌመር ዶት ሌማታይዝ ዶክሳችን። ስለዚህ ዶክሳችን አሁን እንደዚህ ካደረግኩትኝ የመጀመሪያውን ዶክመንት ብቻ ነው እንደዚህ ሌማታይዝ የሚያደርግልን። ስለዚህ ሙሉን ዶክመንት ክሊን እንዲያደርግልን ፎር ሉፕ መጠቀም እንችላለን። ስለዚህ ምን እናደርጋለሁ? ፎር ዶክስ ኢን ቴክስት ዶት ስፕሊት ቴክስት ዶት ስፕሊት ብዬ በምን ስፕሊት እናደርጋቸው? ይሄ ስፕሊት ሲያደርገው እያንዳንዷን ወርድ ለየብቻ ለየብቻ እየወሰደ ነው ሌማታይዝ የሚያደርገው እያንዳንዷን ወርድ። ስለዚህ በምን ይከፋፍልን? በኮማ እንዲከፋፍል እንዲያስቀምጥልን ላድርግ። ሊስት ኦፍ ሊስት ስለሚሆንልን አንድ ሊስት አይደለም፣ ሊስት ኦፍ ሊስት ስለሚሆንልን በዚህ እናስቀምጠው። ስኩዌር ብራኬት እዚህ ጋር እናስገባ። ከዛ ይህንን ከጨረስን በኋላ ይሄ ለመጀመሪያው ሊስት ከሆነ በኋላ ሌላ ፎር ሉፕ እንጠቀማለን። ፎር ቴክስት ኢን ዶክስ ባረገው አሁን ሁሉም ለየሊስቱ ይሰራዋል። ከዛ በኋላ ለየብቻ እንዳልኳቸው ለየብቻ በኮማ ልክ እዚህ ጋር እንዳለው አድርገው ነው የሚያስቀምጥልን። ልክ እዚህ ጋር እንደምታዩት ኪወርድ የሚለው የመጀመሪያው ቱ ኮማ ነን ኮማ ላብድ ኮማ ኢትዮጵያ ኮማ አድርጎ ስለሆነ የሚያስቀምጥልን። እኛ የምንፈልገው ደግሞ እዚህ ጋር የሰጠነው ሙሉ ሴንቴንስ ስለሆነ ሙሉ ሴንቴንሱን እንዲያስቀምጥልን ደግሞ ምን እናደርግ? ጆይን ማድረግ እንችላለን። ለዚህ ስፔስ ዶት ጆይን ይህኛው ኮማ ብራኬት ብከፍት እና ሙሉ ሊስት ስለሆነ እዚህ ጋ እና ስኩዌር ብራኬት አሁን ተስተካክሏል ማለት ነው። ስለዚህ በየሊስቱ እየሄደ ያስተካክልልናል። ከዛ እዚህ ጋር ልክ እንደዛው ለዶክመንቱ ክሊን እንዳደረግን ለታይትሉ ክሊን እናድርገው ወይም ሌማታይዝ እናድርገው። ስለዚህ በተመሳሳይ እንሰራለን ማለት ነው። ታይትል እኩል ይሆናል። እዚህ ምንድን ነው ያደረግኩት? ታይትል። ስለዚህ ለታይትል አዲስ ስም የሰጠሁት እዚህ ጋር ታይትል ነው የሚለው እዚህ ጋር ታይትል ስም። ስለዚህ ልክ እንደዛው ጆይ ሌማታይዝ ዶት ሌማታይዝ ምንድን ነው ሌማታይዝ የሚያደርግልን ታይትል ነው። ከዛም በኋላ ሊስት ኦፍ ሊስት ስለሆነ ፎር ታይትል ኢን ቴክስት ዶት ስፕሊት በስፔስ እያንዳንዱን ኮማ የነበረችዋን ሁሉ አጥፍቶ በስፔስ ያገናኝልናል። ይሄ ደግሞ ትንሽ ይሄ ነገር ስለሆነ ነው ፎር ቴክስት ኢን ታይትል አድርገን ሊስት ኦፍ ሊስት አድርገን አስቀመጥን። ስለዚህ በእያንዳንዱ ሊስት እየገባ ሌማታይዝ ካደረገ በኋላ ሌማታይዝ ሲያደርግልን ልክ በዚህ ፎርም ስለሆነ የሚያስቀምጥልን ይሄኛውን እያንዳንዷን አጥፍቶ ታይትል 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 ታይትሏን ወይም ወርድ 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 ብቻ እንዲያስቀምጥልን አደረግን። ስለዚህ አሁን ወርዳችንን አመጣን፣ ዶክመንታችንን አስገባን፣ ሌማታይዝ አደረግን፣ ሪፕሮሰስ አድርገን ክሊን አደረግን። ቀጣይ የሚቀረ ምንድን ነው? እያንዳንዱ ወርድ ሰርች ስናደርግ እንዲጠቅመን ወደ ማትሪክስ ወይም ደግሞ ወደ ቬክተር እንቀይረዋለን። ይህንን ደግሞ የምናደርገው ምንድን ነው? ቲኤፍ አይዲኤፍ ቬክተራይዘር የሚባል ላይብረሪ ሜተድ አለ፣ እሱን በመጠቀም ነው። ይህ ምንድን ነው? ቲኤፍ አይዲኤፍ ማለት ተርም ፍሪኩዌንሲ፣ የእያንዳንዷ ወርድ ተርም ምን ያህል ፍሪኩዌንሲ ያላት፣ ምን ያህል ተደጋግማለች። ኢንቨርስ ዶክመንት ፍሪኩዌንሲ፣ እያንዳንዱ ዶክመንት ምን ያህል ዋጋ አለው የሚለው ነው። ስለዚህ እሱ ለማየት ስኬለርን እዛው ፓኬጅ ውስጥ ገብተን ማየት እንችላለን። ስለዚህ ከዚህ ነው ኢምፖርት የምናደርገው ኤስኬለን ፊውቸር ኤክስትራክሽን ዶት ቴክስት ቲኤፍ አይዲኤፍ ቬክተራይዘር ይባላል። ይህ ቲኤፍ አይዲኤፍ ቬክተራይዘር ብዙ ፓራሜትሮችን ይወስዳል። ምንድነው ይሄ? ወደ ሮ የሆኑ ቬክተር ዶክመንቶችን ማንኛውም አይነት ዶክመንት ወደ ማትሪክስ ነው የሚቀይርልን። ስለዚህ ምን እናደርጋለን? ይሄኛው እዚህ ጋር እንደምታዩት ቲኤፍ አይዲኤፍ ቬክተራይዘር ብዙ አይነት ፓራሜትሮች ይወስዳል፣ ብዙ አይነት ኢንፑቶች አሉ። ስለዚህ እዚህ ጋር የምንመርጣቸውን እና የምንጽፋቸው ፓራሜትሮች ቼክ ማድረግ አለብን፣ ሹር እርግጠኛ መሆን አለብን። ኢንፑታችን አለ፣ የመጀመሪያው ኢንፑት ፋይላችን አለ። ከዛ ኢንፑት ፋይላችን ካለ በኋላ ይህ ፋይል ነው ዲፎልት ኮንተንት ነው። ኢንኮደር አለ፣
ዲኮደር አለ፣ ራሱ ኢንክሪፕት እና ዲክሪፕት የሚያደርግበት መንገድ። ስለዚህ የመጀመሪያው ኢንፑት የሚሆነው ወይ ፋይል ነው ወይ ፋይል ኔም ኦር ኮንተንት ነው። ፋይል ከሆነ ከፋይል የምናነብ ከሆነ ነው። ስለዚህ ፋይላችን በሪድ ሞድ መሆን አለበት። ዊዝ ኦፕን የሆነ ፋይል አስ ሪድ ሞድ ብለን ከዛ ከሱ ማንበብ እንችላለን፣ ማስቀመጥ እንችላለን። ኢንኮደር ደግሞ ራሱ ይሄ ወደ ባይቶች ቀይሮ ያስቀምጠዋል። ዲኮድም ሲያደርግ እንደዛ ወደ ባይቶች ቀይሮ ነው ለእኛ የሚሰጠን። ስትሪፕ አክሰንት አለ፣ አስኪ ካራክተሮች አሉ። ሪሙቭ ይሁኑ ወይስ አይሁኑ የሚለውን ነው። እኛ ከዚህ በፊት ክሊን ስላደረግነው ዶክመንታችንን አያስፈልገንም። እዚህ ጋር ሎወር ኬዝ አለ። ሎወር ኬዝ ቡሊያን ቫሊዩ ነው፣ ትሩ ወይም ፎልስ ነው። ስለዚህ ቶክናይዝ ሲያደርገው ወይም ደግሞ እያንዳንዱን ሴንቴንስ ከፋፍሎ ወደ ወርድ ሲቀይረው ወደ ሎወር ኬዝ እንዲቀይረው ነው። ትሩ ማድረግ እንችላለን እኛ ይህንን። በቀጣይ አናላይዘር አለ፣ ቶክናይዝ የምናረጋቸዋል። እነዚህ ገብታችሁ ማንበብ ትችላላችሁ። ኤስኬለርን ውስጥ ቲኤፍ አይዲኤፍ ቬክተራይዘር ብለን አናላይዘር ወርድ መሆን አለበት ወይ ካራክተር ወይ ወርድ። ዲፎልቱ ወርድ ነው የሚሆነው። ስቶፕ ወርዶች አሉ ክሊን እንዲያደርግልን ብዙ አይነት ፓራሜትሮች አሉ። እዚህ ስገብታችሁ ማየት ትችላላችሁ። ኤን ግራም ማለት ምን ማለት ነው? አንድ ወርድ ሆኖ ግን በሁለት አንድ ቃል ሆኖ በሁለት ወርዶች የሚገለጽ ለምሳሌ እንደ ሳውዝ አፍሪካ። ሳውዝ አፍሪካ ለምሳሌ አንድ ነው፣ ሳውዝ አፍሪካ ተብሎ ነው የሚጠራው፣ ግን ሁለት ወርድ አለው። ስለዚህ እነሱን አናላይዝ ማድረግ እንችልልን። ማክሲመም ዳታ ፍሪኩዌንሲ፣ ሚኒመም ዳታ ፍሪኩዌንሲ ምን ያህል እንዲሆን ነው የሚሉት እዚህ ውስጥ አሉ ማየት እንችላለን። ለምሳሌ እንደዚህ እዚህ ጋር ሊስት አስገባለት፣ ከዛ ቲፋይ ዴ ቬክተራይዘር አድርገ ምናምን። ከዛ ልክ ሲቀይረው ና ክሊን ሲያደርገው ቅድም ጆይን ያደረግ ነው። ለዚህ ነው ዶክመንታችንን ሌማታይ ስናደርግ በዚህ ፎርም ስለሆነ የሚያወጣልን፣ እኛ በዚህ ፎርም አንፈልግም፣ ራሱን ይዞ እንዲሄድ ነው። ስለዚህ እኔ ከነዛ ውስጥ የሆነ ቫሪያብል ሰይሜ ቬክተራይዘር የሚል ቫሪያብል ሰየም ኩኩል ይሆናል። ቲፋይ ዴ ቬክተራይዘር ይህኛውን ኢምፖርት ማድረግ አለብን ግዴታ። ስለዚህ እንደዛ ካደረግኩ በኋላ አናላይዘር ወርድ ነው ያደረግኩት። ስለዚህ ኤን ግራም አንድ ሁለት ነው፣ ታፕል በታፕል ነው የሚቀመጠው፣ ማይቀየር ነው። ስለዚህ ሚኒመም ዳታ ፍሪኩዌንሲ ያችን እና ማክሲመም ዳታ ፍሪኩዌንሲ ያችን አስቀምጥኩ። ይሄ ከዜሮ እስከ አንድ ድረስ ነው የሚቀመጠው። ማክሲመም ፊውቸር ሊይዝልን የሚችለው 10,000 ቢ የሞላሁትኝ እኔ። እናንተ እንደፈለጋችሁ ማቀየር ትችላላችሁ። ሎወር ኬስ ትሩ አደረግኩትኝ። ስቶፕ ወርዳችን ደግሞ እዚህ ጋር እንግሊዝ ስቶፕ ወርድ ብቻ አይደለም መጀመሪያ ላይ ያስገባ ነው እንግሊዝ ስቶፕ ሴት ስለሆነ የራሴ ያለ እኛ ያስገባ ነው አለ፣ ይሄኛው አለ፣ እንደገና ደግሞ ስቶፕ ሴቱ አለ ማለት። ስለዚህ ሁለቱም አንድ ላይ ያደረገልን። ይሄ ሚኒመም ዲኤፍ እና ማክስ ዲኤፍ ላይ መጠንቀቅ ያለብን አንዳንድ ጊዜ ይሄኛውን ተለቅ ስናደርገው ይሄኛውን ተነስ ስናደርገው እና ሰርች ለማድረግ ስንሞክር ኢፌክት አለው ወይም ደግሞ ያንን ወርድ ላያገኝልን ይችላል። ስለዚህ በተቻለን መጠን ኦፕቲማይዝ ማድረግ መቻል አለብን። ስለዚህ አሁን እነዚህን ከጨረስን በኋላ ምንድነው የሚቀረን? ወደ ፊት ትራንስፎርም እናደርገዋለን። ፊት ትራንስፎርም ምንድን ነው? የምናስገባለት ፓራሜትር ላይ የሆነ የሚማራቸውን ነገር ይማርና ልክ ትሬን አድርገን ቴስት በምናደርግበት ሰዓት ደግሞ የተማረውን ነገር እዛ ላይ አፕላይ ማድረግ ይችላል ማለት ነው። ስለዚህ ፊት ትራንስፎርም የሚለውን ሁለቱንም መጠቀም እንችላለን። ስለዚህ እዚህ ጋር ትሬን ማድረግ ስለሆነ የምንፈልገው ኤክስ ክሎ ነው ቬክተራይዘር ከዚህ ይሄ እዚህ ጋር የሰራ ነው ቬክተራይዘር ቲኤፋይዲኤፍ ቬክተራይዘራችን ዶት ፊት ትራንስፎርም ብለን እዚህ ጋር የምናስገባው ዶክመንታችን ነው። ስለዚህ ኒው ዶክስ እንለዋለን። ኒው ዶክስ ማለት ሌማታይዝ የሆነው ነው። ለዚህ እናንተ ለታይትሉ መስራት ትችላላችሁ፣ ለኪወርዱ መስራት ትችላላችሁ። እኔ ግን ለዛ ብቻ ነው የሰራሁት። ከዛ ይህንን ከጨረስን በኋላ አሁን ትሬን ያደረግነውን አስቀመጥን፣ አፕላይ ያደረግን ዶክመንታችንን ፕሪፕሮሰስ አደረግን። ቀጣይ ምንድነው ዳታ ፍሬም እንስራና ሼፑን እንየው። የወርዱ ማለት ምን ያህል ሮ በምን ያህል ቬክት ምን ያህል ሮ በምን ያህል ኮለመን ነው። እንደገና ደግሞ ወርዶቹ እያንዳንዳቸው ምን ያህል ዋጋ አላቸው ወይም ደግሞ ምን ያህል ጊዜ ተደጋግሟል፣ ፍሪኩዌንሲያቸው ምን ያክል ነው የሚለውን እኔ ስለዚህ ትልቅ ፍሪኩዌንሲ ያለው ትልቅ ለዛ ሰርች ለመደረግ ትልቅ ዋጋ አለው ማለት ነው። እዚ ጋር ዲኤፍ እኩል ይሆናል አለና ፒዲ አለን። ቅድም ፓንዳን ስላመጣን ፒዲ ዶት ዳታ ፍሬም ፓንዳ ማለት ወደ ዳታ ፍሬም ቀይርልን ወይም ደግሞ በቀላሉ ወደ ሰንጠረዥ ወደ ሮ እና ወደ ኮለመን አይስ ቬክተር ወደዛ ፎርም ይቀይርልናል ማንኛውን የሚያስገባንለትን ነገር ማለት ነው። ስለዚህ ያንን ምንድነው ወደ ኤክሳችን ነው። ኤክስ ማለት እዚህ ጋር የጠቀስ ነው። ስለዚህ እሱ ዶት ትራንስፎርም ወይም ደግሞ ወደ ትራንስፖስ ቱ
ከቱ ወደ አሬ አድርገን ኮንቨርት አደረግነው። ከዛ እዚህ ጋር ከደን ኮንቨርት ካደረግን በኋላ አውትፑታችንን ማየት እንችላለን እዚህ ጋር። ስለዚህ ፕሪንት ፕሪንት ፕላን ዴታ ፍሬማችን ኩና ዶት ሄድ ቢያንስ አስሩን እንመልከት፣ ቢያንስ አስር ያክል እንመልከት። ፕሪንት ከዛ ሼፓችንን ማየት እንችላለን። ዳታ ፍሬም ዶት ሼፕ እንደዚህ ይመስለኛል። ስለዚህ አሁን ይህንን ራን እናድርገው። ስለዚህ ይቅርታ በጣም መብራት እየጠፋ እያስቸገረ ስለሆነ ለዛ ነው በሌላ ዶክመንት የሰራሁት እያየሁ። ስለዚህ እዚህ ጋር እናደረግን ወደ ዳታ ፍሬም ቀየርን፣ ከዛ ፕሪንት አደረግን እና ራን እናድርገው። ስለዚህ ይህን ራን ስናደርግ ምንድን ነው የምናገኘው? ራን ቺኛን ወይም ደግሞ ሺፍት ኢንተር ብለን መጫን እንችላለን። ስለዚህ ይሄኛውን ራን ስናደርገው እዚህ ጋር እንደምታዩት ይሄኛን ያክል ወይም ደግሞ ይሄኛውን አስር እንበለው ኢንተር እንበለው። ስለዚህ አስር እንደጋለና ፊፍቲን ተር። ስለዚህ እዚህ ጋር እንደምታዩት ይሄ የመጀመሪያው 0 1 2 3 4 5 ወይም ደግሞ በአጠቃላይ 6 6 አለማ 6 ዶክመንት። እያንዳንዶቹ ዶክመንቶች የመጀመሪያዎቹ ወርድ ይሄን ያህል፣ ለመጀመሪያው ዶክመንት ይሄን ያህል ዋጋ አለው፣ ይሄን ያህል ዋጋ አለው፣ ይሄን ያህል ዋጋ አለው ብሎ ያሳየናል ማለት ነው። ስለዚህ በቀጣዩ ስለዚህ 288 በ6 ነው። እዚህ ጋር እንደምታዩት ሼፓችን ይሄን ያህል 286 ያክል ወደ ታች ነው ያለን፣ እንዲሁም 6 ወደ ጎን አለን። ስለዚህ በቀጣይ ደግሞ ምንድነው የምናደርገው? አሁን ይህንን ሰርተን ከጨረስን በኋላ የሆነ ፋንክሽን እንስራ። ያ ፋንክሽን ምንድን ነው የሚያደርግልን? ያስገባነውን ወርድ ከአለው ወርድ ጋር የተመሳሰለውን ያህል ሪተርን እንዲያደርግልን። ስለዚህ ዴፍ ጌት ሪቲ አርቲክል እንበለው እና ይህ ሲሚላሪቲ አርቲክል የሆነ ይወስዳል እንበል ዴታ ፋይል እነዚህን ፓራሜትሮች ይወስዳል እንበል። ከዛ እዚህ ጋር የሚወስዳቸው ፓራሜትሮች ምንድን ነው? ይሄ ኳይሪ ነው እኛ ሰርች የምናደርገው። ታይትልን ሰርች ማድረግ ከፈለግን ታይትል፣ አለበለዚያ ቺን ማጥፋት እንችላለን። ቺ የምትለዋን ግን ትቀመጥ። እንደዛ እናደርጋለን። ከዛ ይህን ከጨረስን በኋላ ምንድን ነው የምናደርገው? የሆነ ነገሮች ፕሪንት ነው። ስለዚህ ምን እናደርጋለን? ፕሪንት እናደርግና ፕሪንት ደን ዊዝ ሰርችንግ ይህ የመጀመሪያው ፕሪንት ነው። ከዛ ሰርች ሪዛልት እንደዚህ ፕሪንት እናደርግ። ከዛ እንደዛ ካደረግ በኋላ ኪዋችንን ቲያችንን ወደ ሊስት እንቀይረው። ከዛ ይህንን ወደ ሊስት ከቀየርን በኋላ እዚህ ጋር ምንድን ያደረግነው ዶክመንታችንን ወደ ቬክተራይ ስለቀየር ነው፣ ወደ ማትሪክስ ስለቀየር ነው፣ ተርማችንንም የምናስገባው ሰርቻችንንም መቀየር አለብን ወደዛ። ስለዚህ ኪው ቬክተር ኩና ቬክተራይዘር ዶ ትራንስፎርም ኪዋችንን ልክ እንደዛውም ለኪው ቬክተር ቲ ብለን ታይትሉ ብለን ቬክተራይዘር ዶ ትራንስፎርም ቲ እዛው አሪ ያደረግነው ሪሼፕ አድርገን ከዜሮ እንዲጀምር አደረግነው ማለት ነው። ከዛ ይህን ከጨረስን በኋላ የሆነ ሁለት ቫሪያብል እናስቀምጥ። ሁለት ቫሪያብል እንደ ዲክሽነሪ ፎርም አድርገን እናስቀምጥ። ከዛ ይህንን ከጨረስን በኋላ ምንድን ነው የምናደርገው? አሁን እኛ የምናስገባው ወርድና ዶክመንት ውስጥ ያሉት ወርዶችን ለማመሳሰል ምን ያክል ነው ቀረቤታቸው፣ ምን ያህል ነው የሚመሳሰለው ለማለት ኮሳይን ሲሚላሪቲ የሚባል ላይብራሪ አለ። ወይም በኮሳይን ሲሚላሪቲ በመጠቀም ማድረግ እንችላለን። ላይብራሪውን ማውረድ እንችላለን፣ ከዛ ኢምፖርት ማድረግ እንችላለን፣ አለበለዚያ ቀጥታ ፎርሙላውንም ጽፈን ማስገባት እንችላለን። ይህም እንደዚያው ኤስኬለር ውስጥ ነው ያለው። ለዚህ ምንድን ነው የሚያደርግልን? የኤክስ እና ዋይ ከሆነ ምንድን ነው የሚያደርግልን? ኤክስ እና ዋይ ሲካፈል ለኤክስ ኖር ለዋይ ኖር አድርጎ ሁለቱንም ኖርማላይዝ አድርጎ ቀረቤታቸውን ይነግረናል ማለት ነው። ስለዚህ እኔ ይህንን አይደለም የምጠቀም ላይብራሪውን አይደለም። ስለዚህ ራሴ መጻፍ እችላለሁ ፎርሙላውን ማለት ነው እዚህ ጋር። ስለዚህ ኤክስ እና ዋይ ያለን ከዛ ኖርማቸውን ማባዛት ነው። ስለዚህ ምንድነው ዶክመንት ሊስት ስለሆነ ፎር ሉፕን መጠቀም አለብኝ። ለእያንዳንዱ ሉፕን በመጠቀም ካልኩሌት አደርጋለሁ። ስለዚህ ፎር አይ ኢን ሬንጅ ኦፍ ቁጥር ሳይሆን ባለው ዶክመንት ያክል እንዲሄድልን ስለፈለግን በአለው ርዝመት ያክል ለኒውዶክሳችን እና ለታይትላችን፣ አለበለዚያ ከፈልጋችሁ ይህንን ማጥፋት እንችላለን። ስለዚህ ለታይትሉ ለዶክመንቱን አደረግን። ከዛ እዚህ ጋር ሲም ብለን በሲም ለእያንዳንዷ ዶክመንት
ነምፓይ ዶት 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 ፕሮዳክት እንዲጠቀም ነው። ስለዚህ ዶት ፕሮዳክት ይጠቀማል። ያለውን እንዳለ ሮ እና አይ ቬክተር ነው። ይሄኛው ያለውን ሮ እንዳለ አይ ቬክተር፣ ከዛ ያለውን እንዳለ አይ ቬክተር፣ ከዛ ኛው ኪዩ ቬክተራችን አለ። ኪዩ ቬክተር ማለት ወደ ቬክተራይዝ የቀየር ነው ኳየሪያችንን ነው። እሱንና ዶክመንታችን እያንዳንዱን ዶክመንት እናደርጋለን። ከዛ ሲካፈል በኖርሞፍ ሁለቱም ማለት ነው የኪዩ ቬክተራችንንና የራሱ ራሱ ዶክመንት ራሱ የእያንዳንዷን ዶክመንት ኮምፔር እናደርጋለን ማለት ነው። የእያንዳንዱ ዶክመንት ሲባዛ ወደ ቬክተራይዘር የቀየር ነው። ስለዚህ ይሄ እሱን ነው የሚነግረን ማለት ነው። እዚህ ጋር ሲካፈል ያደረግነው ሊንጋ ይሄኛውም ልክ እንደዚያው ለታይትሉ እንደዚያው ለእያንዳንዷ ታይትል ዶት ፕሮዳክቱን በመጠቀም ሁለቱንም ኮምፔር አድርጎ ካልኩሌት አድርጎ ያስቀምጥልናል። ከዛ በኋላ ካልኩሌት ካደረገ በኋላ ደግሞ ቀጣይ ስቴፓችን ምንድን ነው የሚሆነው? ትልቅዬ ዋጋ ያለው ከላይ፣ ትንሽዬ ዋጋ ያለው ደግሞ ከታች ሆኖ፣ ስለዚህ ቶፕ ሪዛልቱን ከላይ ቶፕ፣ ከዛ ሚዲየም፣ ከዛ ሎው እያለ ከነ ፍሪኩዌንሲያቸው እንዲያስቀምጥልን ወይም ደግሞ በደንብ ማለት በደንብ ሰርች የተደረገው ዶክመንት እኛ የምንፈልገውና ሰርች የተደረገው ዶክመንት አንድ አይነት ከሆነ እሱን ከላይ እንዲያደርግልን ስለሆነ ሶርት ፋንክሽን እንጠቀምና ሶርት እናደርጋቸዋለን እነሱ። ስለዚህ ሶርት ስናደርግ ምን ሶርት ካደረግን በኋላ ሶርት ካደረግን በኋላ እችኛዋ ሲ ማለት ይሄኛው ነው ፎር ሉፕ ውስጥ የተጠቀምነው ካልኩሌት የተደረገው ነው። ስለዚህ እያንዳንዱ ካልኩሌት የተደረገውን ፋንክሽን የሆነ ላምዳ ፋንክሽን ተጠቅመን እያንዳንዷን ከትንሽ ሳይሆን ሪቨርስ እንዲያደርግልን ነው እዚጋ የፈለግነው። ስለዚህ ከትልቁ ጀምሮ ወደ ታች ነው። ስለዚህ ልክ ሊስት ሲጀምር ከዜሮ አንድ ሁለት ሶስት ብሎ ስለሆነ የሚጀምረው እኛ ግን የፈለግነው ከትልቁ ወደ ታች ስለሆነ ሪቨርስ አደረግን። ከዛ እዚህ ጋር እንደዛ አድርጎ ይሄኛውን ከዚህኛው ጋር ማፕ ያደርግልናል ወይም ወደ ሊስት ይቀይርልናል ማለት ነው። ከዛ እችኛዋ እያንዳንዷ ከቶፕ ሪዛልታችን ጋር ቶፕ ሪዛልት እዚህ ጋር ዲፋይን አላደረግንም፣ እዚህ ጋር ዲፋይን ማድረግ እንችላለን። ስለዚህ ሰርች ራንክ ያስፈልገን። ስለዚህ ቶፕ ሪዛልታችን 10 ነው እንበልና ልክ ከ10 በላይ ከሆነ አንፈልግም። ስለዚህ ከአንድ እስከ 10 ያሉትን ቶፕ ሪዛልቶች ነው የምንፈልገው። ይህኛውን ከዚህ ጋር ጽፍቼ ከላይ ማድረግ እችላለሁ። ስለዚህ እዚህ ጋር አሁን ጨረስን ማለት ነው። አሁን የቀረን ምንድን ነው? ሉፕ በመጠቀም እያንዳንዱ ከነ ቶፕ ሪዛልቱ ከነ ታይትሉ እና ከነ ዲስክሪፕሽኑ እንዲያወጣልን ማድረግ ነው ከኛ የሚጠበቀው። ስለዚህ እዚህ ጋር ፎር ሉፕን መጠቀም እንችላለን። ስለዚህ ፎር ሉፕን በመጠቀም ፎር አይ ቪ ኢን ለታይትሉ እና ለዲስክሪፕሽኑ የሚጠቀመው ከዛ ፎር ሉፕ በመጠቀም አይ ቢ እንበልና ለሲም ሶርትድ እንዲሁም ለሲም ሶርትድ ዲስክሪፕሽኑ ለታይትልና ለዲስክሪፕሽኑ ነው። ከዛ ስለዚህ ቫሊዩ ከዜሮ ጋር እኩል ካልሆነ በስተቀር ነው። እኩል ከሆነ ምንም የለው፣ ምንም አውትፑት የለው። ስለዚህ እኩል ካልሆነ ፕሪንት ያርግልን፣ ሲሚላሪቲ ስኮር ኦፍ ቪ። ከዛ ዚፕ ፋንክሽንን ተጠቀምኩኝ ጋር ታይትሉንና ዶክመንታችንን ዚፕ እንዲያደርግልን ማለት ነው። ሁለቱንም እንዲያገናኝልን የመጀመሪያው ኢንዴክስ ከመጀመሪያው ኢንዴክስ የሁለት ሊስቶች የመጀመሪያ ኢንዴክስ ከመጀመሪያ የሁለተኛ ኢንዴክስ ከሁለተኛ ኢንዴክስ እንዲሆን እንደዛ። ከዛ ከሆነ በኋላ ለምሳሌ ሰርች ስናደርግ ሁለተኛው ኢንዴክስ ላይ ከሆነ ያለው ሁለተኛውን ታይትል ያወጣልናል ከነ ዶክመንቱ። ስለዚህ እንደዛ አደረግን፣ እዚህ ጋር እንደዛ አደረግን። አሁን የሚቀረን ምንድን ነው? ጨረስን። አሁን ኳይራችንን ማስገባት ነው እኛ ሰርች የምናደርገው። ከዛ እዚህ ጋር የምንቀረን ሌማፕ አውትፑትን ስም እንስጠው። ስለዚህ ስም ከሰጠን በኋላ እኛ የምናስገባውና ዶክመንቱ ላይ ያለው ተመሳሳይ እንዲሆን ዶክመንቱ ሌማታይዝ ስላደረግ ነው ያስገባነው ኳየሪ ሌማታይዝ ማድረግ አለብን። ስለዚህ ኤንኤልት ኪ ኩልና ኤንኤልት ዶት ወርክበስ ይሄኛውን ሌማታይዝ ያደርግልን። ከዛ ኳየሪዋን ማለት ምናልባት አንድን ሊሆን ይችላል እዚጋ የምንሰጠው፣ አለበለዚያ ኢትዮጵያ ኤሌክትሪክ ብለን ስንሰጠው ሁለት ይሆናል ማለት ነው። ስለዚህ ሁለቱ ለየብቻ እንዳይለያይልን ጆይን ማድረግን ይጠበቅብናል። ስለዚህ ጆይን ካደረግን በኋላ ከዛኛው ጋር ሰርች እናደርጋለን። ከዛ የሰራነውን ፋንክሽን እዚህ ጋር እንጠራና ኪው ዋን ኪው ቱ ዳታ ፍሬም። ስለዚህ ኪው ዋናችን ምንድን ነው? ኪው ቱዋችን ምንድን ነው? ታይትላችንን ታይትልና ዳታ ፍሬማችን አለ የሰራነው። ስለዚህ ኳሪ ዋን እዚህ ጋር ታይትል ማስገባት እንችላለን፣ እዚህ ጋር ሌላ ስም መስጠት እንችላለን። ግን ተመሳሳይ እንዲሆን ኢትዮጵያ ኢትዮጵያን ያልኩት ለሁለቱ። ስለዚህ ይሄኛው ከጨረስን በኋላ ራን ስናደርገው ምን እናገኛለን? እዚህ ጋር እንደምታዩ ታያቸዋል
ዊዝ አርቲክል ዊዝ ሀያስ ኮሳይን ሲሚላሪቲ ቫሊ 0.26 ያክል ነው። ኢትዮጵያ የሚለው ከምን ጋር? ከመጀመሪያው ጋር አይደለም። ዘ ፕራይማሪ ፐርፐዝ ኦፍ ዳም የሚለውን ተመልሰን የሚሆነ ዘ ፕራይማሪ ፐርፐዝ ኦፍ ዳም እዚህ ጋር ኢትዮጵያ አለ። ሁለት ሶስት ኢትዮጵያ ስላለ ከሌሎቹ የተለየ ነው ያገኘው። እዚህ ጋር የመጀመሪያው ጋር ሁለት ኢትዮጵያ ነው ያለው፣ እዚህ ጋር አንድ ነው መሰለኝ ያለው። ስለዚህ ለያቸው ማለት ነው። ለምን እዚህ ጋር ሌላ ሰርች እናደርግና ቴስት ብለን ሰርች ነው። ስለዚህ እዚህ ጋር እንደምት አንድ ቦታ ብቻ ነው ያገኘው ማለት ነው። ስለዚህ ይህን ይመስላል ማለት ነው። ሙሉ ኮዱን ከፈለጋችሁ ጊትሀብ ላይ ዲስክሪፕሽን ላይ አስቀምጥላችኋለሁ። ዲስክሪፕሽን ላይ ሄዳችሁ ብዙ ኮዶች አሉ፣ እዛ ለማየት ትችላላችሁ። ላይክ ሰብስክራይብ እና ሼር ማድረጋችሁን አትርሱ። ብዙ ነገር መስራት ትችላላችሁ በዚህ ትላልቅ ፕሮጀክቶችን መስራት ትችላላችሁ ማለት ነው። አንብቡ፣ በደንብ ተረዱ። ያልገባችሁ ነገር ካለ ኮመንት ላይ ማስቀመጥ ትችላላችሁ። መልካም ጊዜ።